ሰሞኑን መነጋገሪያ የነበሩት ታዋቂ ጥንዶቹ ቤቢና ዳጊ ሰይፉ በኢቢኤስ ላይ ቀርበዋል። ትዳራቸውን አስመልክተው ወቅታዊ ነገሮችንም ለሚወዳቸውና ለሚያደንቃቸው በሰፊው ማብራሪያ ሰጥተዋል። ባለፈው እኛም እንደዘገብንላችሁ በፓስተር ቸሬ አስተራቂነት ወደ ፍርድ ቤት ያቀናን ትዳር ለጊዜው እንዲቆም እንደተደረገና እየተወያዩ እንደሆነ ፓስተር ቸሬ ለሰይፉ ነግሮታል። ከሁለት ዓመት በፊትም እንደዚህ አይነት ችግር ተፈጥሮ እንደታረቁና ትዳራቸው እንደቀጠለ አሁንም የተፈጠረው ችግር የሚፈታ እንደሆነ ፓስተር ቸሬ ተስፋውን ገልጿል። ቤቢና ዳጊ ለተጨነቀላቸው ሕዝብ ምስጋና አቅርበው በተለይ ከማይሆን መረጃ ህብረተሰቡ እንዲጠነቀቅና ማንኛውም ትዳር ፈተና እንደሚገጥመው በፈጣሪ ብርታት የማይታለፍ ፈተና እንደሌለ ገልጸዋል። ሰይፉም ምኞቱ ሁለቱም እንደ በፊታቸው ሆነው ልጆቻቸውን እንዲያሳድጉ መልካም ምኞቱን ገልጾላቸዋል። ሙሉን ቃለ ምልልስ ሰይፉ በኢቢኤስ ቻናል ላይ ይገኛል። ካላያችሁት እንድትመለከቱት እጋብዛለሁኝ። ብዙ ትምህርት የሚሰጥ ቃለ ምልልስ ሆኖ አግኝቼዋለሁኝ። ምናልባት ሰይፉ ከሰራቸው ፕሮግራሞች ውስጥ ግንባር ቀደም ከሚሆኑት አንዱ ነው ብዬ አምናለሁኝ። በቴዲ አፍሮ ኮንሰርት ጨፈረሻል ተብላ የተወቀሰችው ቲክቶከሯ ዩቲ መልስ ሰጠች። እኔ የምታወቀው ያው በዝምታይ ነው፣ መልስ ባለመመለስ ነው። ግን አሁን ትንሽ ግርግሩ በዛና የሆነ ነገር ማለት ስላለብኝ ነውና፣ እኔ ማለት አንዲት የሶሻል ሚዲያ ኢንፍሉዌንሰር ቪዲዮ የምሰራ ራሴን ማስተዳደር በራሴ ዓለም ላይ የምኖር አንዲት በጣም ሴት ነኝ። በቴዲ አፍሮ ኮንሰርት ላይ የተገኙ ታዋቂ የሚዲያ ሰዎች ትችትን እያስተናገዱ ይገኛሉ። ከነዚህ ውስጥ በሰፊው ዘመቻ እየተደረገባት የምትገኘው በሀገራችን ቁጥር አንድ ተከታይ ያላት ቲክቶከሯ ዩቲ ናስ ናት። እኔ የማንንም በብሔሩ ክላሎ ብየተናገር ያላቅም፣ ስለ ብሔሪ አውርቼ አላቅም። እንደገና ደግሞ እስልምናን ወክላሉ ተከተሉኝም ብዬ አላቅም። እስልምናን የሚወክሉ እጅግ በጣም ብዙ አሊሞች አሉ እና እነሱ መከተል ትችላላችሁ እነሱን። እና ግዴለም እስኪ እኔ ልጎዳ የአንፎሎ ዘመቻ ክፈቱና በቃ ክፈቱብኝ እና አንፎሎ አርጉኝ። በተለይ እንዴት አጫሉ ሳምንት ሲከበር የቴዲን ኮንሰርት ሄደሽ ትታደሚያለሽ በማለት ብዙ ሰዎች አንፎሎ እንዲያደርጓት ያልተሳካ ሙከራ ተደርጎባታል። በዚህ ጋር እነ አብዲ በዚህ ጋር እነ አብዱ እንዴ ምን አርጊ ነው የምትሉኝ? ወላሂ ምንድን ነው እና ይቅርታ ባይታ ብያለሁ። ያጠፋሁትን አላቅም፣ ግን የወጣሁበትንና ያደግኩበትን ማህበረሰብ ላለማስቀየም ስል እጅግ በጣም ይቅርታ። ካስከፋችሁ በጣም ይቅርታ እና ይመቻችሁ። ከቅርብ ጊዜ ወዲህ በሀገራችን የኔ ብቻ ነው ልክ የሚሉ ድምጾች እየበዙ መጥተዋል።